ሰላም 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 ጤና ይስጥልን ክብራትና ክብራን ቤንጃ ቲዩብ ቤተሰቦች እንደምን አላችሁ በያላችሁበት ሁላችሁም ሰላም ሁኑ ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ እነሱን ያያየን ሪላክስ እናረጋለን እኔ ሐሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ እናንተ ደግሞ የኮሜንት ሴክሽን ቦታ ላይ ሐሳባችሁን እንደውል ጊዜው በነጻነትና በጨዋነት ማስፈርት ይችላልላችሁ ማለት ነው እንዲሁም ደግሞ ዛሬ ለልደታችሁን መታከብሩ ሰዎች እንኳን ለልደታችሁ ቀን በሰላም አደረሳችሁ የኮሜንት ሴክሽን ላይ ጻፉልን እኔም የቤንጃ ቲዩብ ቤተሰቦችም መልካም ምኞታችንን እንገልጻላችኋለን ማለት ነው እንደተለመደው በዚህ አመት እቅዴ 100 ሺህ መግባት ነው ግን ብዙ እንቅስቃሴ ያየው አይደለም ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉና የቤንጃ ቲዩብ ቤተሰቡን ሁላችሁም ደግሞ እኔ እርሴቴን ስካረግ ድረስ እናንተ ላይክ የማረግ አፍታ ታገኛላችሁ ላይክ አረጋችሁት ማለት ቪዲዮቹ ሪኮመንድ ይደረጋሉ አዳዲስ ሰዎች የሚደርሳሉ ስለዚህ እቅዳችን ይሳካል ማለት ነው ስለዚህ እናንተ ላይክ አርጉ እኔ ደግሞ ወደ ቪዲዮ ፈፈር ገጥገጥ ይያለ ነው ፈፈሩን ዘርነኝ እሺ ፊሽ ካይ እናፋልኝ ፊኛ እናፋልኝ ነው የሚለው አለዚያ ፈንጂ አፈነዳሉ ምን አይደለም ሁላችንም እንደምናቀው እንኳን ፈንጂ ፈንዲሻ አፈነዳ የፈራም መስሎት ፍራት አይደለም ፍትህን እየተበቀ ነው እንጂ ፍራት አይደለም ፈን ማንንም አይፈራም አንተ የት አፈንድታል የሚለው ጥያቄ ነው ፈ ፊቱን አፈንድተን ፈርመንበት ፎቶ ማንሳት ከብዶን አይደለም ጎፈንድ ሚሊ ነው ራሱ የሚያገኘው ፈ ታረጋጋ ፋይት ኦር ፍላይት ሆርሞንን አረጋጋው ፈሳ አረ ለፈላይ ግን በጣም ክረራል ክፌር አይደለም ኡሃቴን በተሰሙ ይሄው ቤታ ቤት ላለው በደል ደርሶብኝ ይችላል ይችላል ግም ለግም አብራህስ ግም የሚሉት ተረት ለእንደዚህ አይነት ጉግማን ጉግ ነው አንቺ የሁሉ ድረት ከተነፋበት ምን እንዳቦ ሆነ ሸንፍላ ሆነ እንጂ እንዴ ከዚህ ሁሉ ቅስናት ይሻላል መታጠብ ይገጥም ባይገጥም ዋናው መልክቱ ነው ለምን ከዚህ ሁሉ ዶድራንት ከመትነፊበት ላቢያጀ ለምን አሰጪው አው በዚህ ነው ይሳቢያት ሙልሻል ደናደርገው ደናደርገው ከዛ በኋላ everything is will be good ወጭ ወጭ አሁን ታይ ወይ ታው ከማለት አልፈን ሪፖርት ያደረግን አካውንት ለማዘጋት ብንል ይሻላል ኑሮ እንዳይባል ኑሮ አስ ጀነራል ሁላችንንም ያካተተ ነው ይሄ በነፍስ ወከፍ የሚሉት ብደት ምን የመጣው ነው ተመለሽ ትትታይ ደሙ ከሰላሳ አልፈሻል ግንዲላፋናትሽ ላይ ካልወጣ ቀንድ ካላበቀልሽ በስተቀር ሷት ሰሚ ማለት ነው ወጣመው ነገሩ እኮ ሴንሲቲቭ ነው እንዴ ከቻልሽ ቅርብ ጊዜ ተፈበረኩ ያሉ በረኪናዎች አሉ ለስድስት ሰዓታት ዘፍዘፍ አድርገሽ እርሶም ደና ልጆም ጤና ይሆናል 2017 ተርም እንዲ ልዘልቅ ነው ይሻላል ብለን ይሄ አመት ባሰባችሁ አይደል አሁን እንደ ነው ቪዲዮ መስራት ምን ይባላል እንዴ ምን አለ ደግሞ አንዱ ከሰርግ ፕሮግራም ላይ የምጣለው ነገር ምንድነው ማለት ሲባል ለማበለው ሰው መደነስ አልተም ደንስ እሷ አይደለም ችግሩ ብሮ እሷ አይደለም በወሬ ተፋታለ የማንንም መንብርት የሌለው ጦጣ ቀለበ ቀለበ በወሬ ተፋታለ ኢጎን ካልተው ኢጎን አቁም በቃ ፍታዩንም ጭራሽ ተበድረ ደግሰ ይሄን ጉሬዛ ፒፕል መቀለበ ይሄ ነው እኛ ይወለ በላንም አልበላንም ላሰላሴ ግል ነው በቃ ግልጽ ነው አይኑ ስኪያብ ተረከዙ ስኪ ዘረጠጥ ድረስ ተዘብዝፎ ይበላል ቦዩ ርሱ አንተ ነቡና መጠጫ መጥቶ ነው አንተ ምን ያረከ ነው በየወሩ እየከፈልክ ነው የሰርገም ብድር ማለት ነው ተፋተኩ ነው አስበው እንግዲህ ኤክስን እንዴት ነው ምትረሳት እንዴት ነው ኤክስን ለትረሳት የምትችለው እሷም ቬሎ ያለበስከበትን ብር በየወሩ ለአንድ አመት ሙሉ ትከፍላለህ እንዴት ካመሩ ልትወጣት ይችላልሽ ተፋተ ራስ አስበው ታቃለ በቃ ባጭሩ ድግስ ጎጂ ባል ነው መሆን ያለበት አንደቀ ህዝቡ ይወቅልኝ ነው ባት ነገሩም ያቃል ህዝቡ ፈልፋይ ነው ታትናገር ያቃል ራስ ይደርስበት ያስቆኑላቀ
ብቻ ብለ ማለት ነው ወንዶች አስቡበት የተበደሉ ድግስ ምናምን አይነት ኪስ መቆም አለበት ቢኖር ራሱ ማለት ነው በቃ ታስ ዩ ፕሪንሰስ አይደለ የሆነ ነገር አርግላት ወስደ በመትደግስበት ብር ቆንጆ ነገር አርግላት ሷ የሚያስደስታት ነገር ካለምን ይዛት ዙር ሚስት ያስጨንቀኝ ነው ደሞ መደግሰው ምናምን ካልካ ሳምናት አንቺ ደሞ ስትጠየቂ ደሞ ቤተሰቦች እንደዚህ ምናምን ቤተሰቦችሽን አሳምኚ ቤተሰቦችሽ ህይወትሽን አይኖሩልሽ አንቺ ነሽ ከዛ በኋላ አከክሽን መጣቂው እነሱ መጥተው ወንጨት ጀርባሽን አይኩልሽ ከባለሽ ጋር መጣቂው እንደዚህ ጀርባ ለጀርባ ተደጋግፋችሁ እና እኝኝ አስፈልግም አረፍ ፍቱ በቃ ይበቃ ለማለት ነው አመሰግናለሁ እውነት እኮ ነው በድር የሚደግስ ድግስ በጣም ከባድ ከባድ ነው በኋላ መገፍገፍ ነው ትዳሩም ካለቀ በኋላ አይቀርልም አስቡበት እናንተ ልጅ ማ ና ናለ ለመጀመሪያ ጊዜ ጴንጤ ቸርች የመጣው መጣ ዛሬ የቅባት ቀን ነው ምን አልክ የቅባት ጌታን አልተቀበለም እኮ የቅባት ቀን ነው ዛሬ ሀ የቅባት እንታመርከካል እጭ ወሃ ላይ ሁላሽ ከዛ በኋላ እ ማን ራይል አው ዘይት አምጪ እሳት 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 ልጆ ግራ በጣ ጋሽ ልታቆላላኝ ነው እንዴ? ሽንኩርት ብቻ ነው ቀረውኩ ምንም ሌላ ዘይት አለ ውሃ አለ እሳት አለ ምን ቀረ? ሰዎች በሚሰሩት ድራማ ወገኖቼ ባከተው እውነተኛው የመንፈስ ቅዱስ የጸጋ መፍሰስ ወደ ቤተክርስቲያን ይምጣ። ቲክቶክም አይቻለሁ። በቲክቶክ አለ? አ እሺ 25 ሰከንድ አለ ጊዜ እንዳልገልብ እሺ ቲክቶክ ካለህማ ቤት መቼ ሊታደስ ይችላል አላቅ ቤት ማደስ ማለት ቀለም መቀባት አፈር የነበረውን ብሎኬት ወይም ደግሞ ድንጋይ ማድረግ ሊሆን ይችላል ኮርኒሱ የሚያፈስከው ነው ኮርኒሱ መቀየር ሊሆን ይችላል ማደስ ማለት እንደዛ ነው ቤት መቼ ሊታደስ ይችላል ቀለሙ ሲለቅ እንግዲህ በዚህ ዲሞ ቲክቶክ እንዲኖረው የፈቀዳችሁ ቤተሰቦች እንዴት ነው የምታስቡበት ትክክል አይመስለኝም ምክንያቱም በመርጫ ዩቲዩብ አትሊስት በመርጫ ራስታይቱ የሚከፈት ነገር ነው አትሊስት ማለት ነው ግን ስክሮል በተደረገ ቁጥር የሚመጣው እሱ የፈለገው ሳይሆን ሌላ ነገር ነው የኛ ጋር አልጎሪዝም ደግሞ የሚያመጣው እንደምታቆት ነው ስለዚህ ቲክቶክ ላይ ግን ምን አይነት ነገሮች ሰርች እንደሚደረጉና እንደሚመጡ ደግሞ ወደ በኋላ ምን አይሆናል ምድረ ቻይና ይሸናል አለ ያን ፉሉ ፉሉ ታል What did you feel over here? This is me here. Me to worker. Me to worker. Police. Yeah, this is right. Police. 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 Hey, hey. Chola, chola. Abi. Come on, do you have to go? ከምከም ለምንድን ነው መሽናው ምናምን ይሏል እኛ ነን የምንሰራው ስለዚህ ስለምሰሩት እዛ ላይ መሽናት አለብን እንዴ አይ አሪፍ እንኳን አጨናነቃችኋቸው ነገር ግን አበሻን ብታገኙ እንደዛው ለኛም ሲሆን ይስራ ወይ የሰሙት ይሄ እንዴ እነሻል ልጅሽ ነው እኮ ማይቱ ማሻአላ ቢያት ምንድነው ማሻአላ አናግራት እናቴ ማሻአላ ማሻአላ እናቴ እንዴት ነሽ ስካራውት አረ ሜካፓታል አዎ ሰላም አለይኩም በል አረ ባክ ምን ሆነሽ ነው ማይ ሰላም አለይኩም ማሻአላ በያት አረ አለሉ ሰላም ከማታ በምን ትከጭኛለሽ በነቢ አረም ከፋታ አረም አላት ስማ ማሻአላ ማሻአላ በትው ልጅዋን እኮ ነው ምንም ይሁን እንደው ልጅ አይደል እንዴ አዎ ይሄ ነገር እየተደጋገመ መጣና ትልልቆቹን ሰዎች እናቶችን አጥያት አታስገቡ ቀሉ ይቀር አዎ አንድ ነገር ልንገራችሁ የድሬ ልጅ ስታገቡ ማለት ነው እነዚህ ነገሮች አብራችሁ መወቀ አለባችሁ የመጀመሪያ
ድንሽ በሶስት አይነት መንገር ነው የሚቀርብለ። አንድ ባልጫ በቀይ በቀይ ስር በዚህ መልኩ ሊቀርብል ይችላል። ሁለተኛው ጣፋጭ ነገር ከቤት መጥፋት የለበትም። ምንም ጣፋጭ ነገር ብታጣ ሻይ ሻይ የግድ ነው። እነዚህ ነገሮች ግድ ናቸው። ድንች በድንች ነው የምትሆነው። እና ድሬዎች ለምንድን ነው ድንች የምትወዱት? ከድንች ጋር ያላችሁን ነገር እስቲ ኤክስፕሌን እንድታደርጉልን እንፈልጋለን። እኔ ቤት ውስጥ ያለው ሀሳብ አላሳመነኝም። እና እስቲ ሀሳባችሁን ኮሜንት ላይ ጻፉልኝ። እንግዲህ የድሬ ልጆች ጻፉለት ለጠየቀው ጥያቄ። ከዚህ በፊት አንድም የድሬ ልጅ መታ የድሬ ልጅ ካገባ በተለይ ወንዱ ሀሳብ የለብም፣ ለልብስ አናጨናንቅም። በቃ ድሬያችንን ካገኘን ድሬ ለብሳለን፣ ድንች ካለ ድንች ነው፣ ምንም ብዙ ወጪ አይኖርብም ስትል ነበር። እና እንግዲህ መልሱለት። አክሽን ጀማሪ ዳይሬክተር ከስኤል አይደለም። በደንብ ወርውረው፣ በደንብ ወርውረው። ቀጣይ ሲን እንጀራ ትላካለህ ብለህ እንዴ ምጣይ? እሱ ቀጣዩ ሲን ነው። ግባ ግባ ግባ። ይወለ ባምባሳ ው ሪካርድ ሳላረገው ተወረዱ። ድጋሚ አንድ ዙር አንድ ዙር አንድ የመጨረሻ የመጨረሻ አንድ ዙር ይኸዋን። ኢትዮጵያ አሁን በዓለም ላይ ትሬንድ ናት። ሁሉም ስለ ኢትዮጵያ ነው የሚያወራው። ትባ አረብ፣ ትባ ፈረንጅ፣ ሁሉም ስለ ኢትዮጵያ ነው የሚያወራው። ለምን? 2017 ናቸው። ገና በጥሩ ጊዜ ናቸው። ወይን ጥሩ ጊዜ ማፍያዊ ጥሩ ጊዜ። ላኪን እነሱ ጋር አሁን የሚመስላቸው እኛ ጋር ክርስቲያኖ ገና መድሪድ ነው። ገና ዲስባሲቱ ነው የምንሰማው። ገና ኮሮና እኛ ጋር አልመጣም እንጂ ግን ኮሮና እኛ ጋር መጥቷል። ያን የትም ሀገር የኮሮና ጊዜ ፎቶቸውን ብታይ አስፓልታቸው ጭር ያለ ነው፣ ዝም ባታይም። እኛ ግን የኛ ሀገር ፎቶ ብታይ ጁጁ ማጁ። የኛ ሀገር ልጆች አስለን ቤት ለመቀመጥ አልተፈጠሩም። ኮሮና ጊዜ ሩሩ ቤት ተቀመጥ ለማፊ ሀቢቢ መውጣት አለብኝ። ፈምን አሉ ከዛ ትርፍ አጫንም። ጠባን ሀበ ኖርማል ጊዜ ነው ውጭ ትርፍ የሚያጫ ነው። ላኪን እኛ ጋር ኮሮና መጥቷል። ጀርም ነው ውተራ ሄ ያስታውሳለሁ። ኮሮና ጊዜ አንዱን ጠየቅኩት፣ ጉተሉ ኮሮና እኛ ጋር ገባ አልገባም? ገሊ አልሐበሻ ጀርማ አይገለውም። ያኒ ጉሩም መሆን አለበት የሚገለው ወለሽ ሙ ጀርም ኬፍ ኪደ። ግን የገባኝ ነገር ካለ ሐበሻ ያላየው ነገር አይገለውም። ኪደ በዚህ ሲስተም ኪደ ማሽን ዘይ ኪደ አላየውትም አይገለኝም። ፋሻን ኪደ ሐበሻ ጀርማ አይገለውም። ከማን ግን የነሱ ትሬንድ ልክ ነው። የምር ኮሮና እኛ ጋር አልገባም። ገና 2017 ነን። በቁጥር ብቻ አይደለም ገና ስቃይ ያላየንም። ከዚህ በላይ ስቃይ ያለ ወለሽ። በነገራችን ላይ በተለይ ውጭ ሀገር ስትሆኑ ይህን ነገር ለማስረዳት በጣም ነው የሚከብደው። የእኛ አዲስ ዓመት ነው ወይ በዓሉ ነው እንደዚህ ስትሏቸው እና ዓመተ ምሕረቱን ስትነግሯቸው በጣም ነው ግራ የሚገባቸው፣ የማያውቁት ማለት ነው። እና እኔ እዛ ሀገር ብመጣ አሁን 30 ዓመቱ ከሆነ ለምሳሌ እና እዛ ሀገር ብመጣ እኔ 8 ዓመት ቀንሶ ማለት ነው 22 ዓመቴ ነው ማለት ይሆናል ማለት ነው ምናምን ብሎ ይላቸዋል። እና ለማስረዳት በጣም አስቸጋሪ ነው። የኔ ፍቅር ከዚህ በኋላ መቀጠል የምንችል አይመስለኝም። ምን አባላ አልኩ አንተ በግት እበት የበት ልጅ ስንት ነገር ካረኩልህ በኋላ ነው መቀጠል የማንችለው? ለዛች ለቆርቆ እንዳናተ ስንት ነገር ካደረኩ አንተ እበት ልትሰማለ በሞቱ አባት አጥንት ነው ቂጠን ሞጋ አለቀም። እሺ ለእናትም ንገራት። እሺ ላገኛት እ በኩርኩም እንዲ እበሳላለ በቁም አቃጥላለ መቀጠል አልችልም ይለኛል እንዴ ደፋ። አረ እኔ ገመዱን ያልኩት እና ገመድን ንግዛ እንዴ ከዚህ በኋላ ምን ብሎ ነው የሚቀጥለው? ክብራትና ክብራን፣ ባለፈው እንግዲህ ይሄ ምስሉ ላይ የምትመለከቱ ልጅ የምታግዘው ልጅ አግኝቷል ብያችሁ ነበር። 12ኛ ክፍል በመውደቁ በጣም አዝኖ መሬት ላይ እየለመንኩ ተምሬ ምን ይሆናል መጨረሻ እያለ ነበር። በዚህም እንደገና ቪዲዮ ሰርቶ ለእናንተ ምስጋና ለእኛም ልኳል። የሚባለው እኔ ቤንጃቲው አንተ የሰራውን ቪዲዮ ሰምቼዋለሁ እና ከመልካም ሰዎች ከደጋግ እህቶች ወንድሞች ጋር ስላስተዋወቀኝ በጣም አመሰግናለሁ። እግዚአብሔር ሁሌታን ይክበለው። ሌላ ምለው ቃል ስለሌለኝ እግዚአብሔር ይስጥልኝ እልሃለሁ። እናም እህቴን ሩትን አግኝቻት ነበር እና እኔን ሳገኛት
በጣም ተደሰተች። እኔም እንዲሁ ይረዳኝ ሰው እንደዚሁ የሚያገዘኝ ሰው ስላገኘው በደም ነው ደስ ያለኝ። እሷም በወጣ ወረዱ በመናምኑ ስለፋ ስለቆየች በቃ እንዴት ላን እንደምታገኝ ጫንቋት ነበር። እና ሳገኛት ጎንደር እኔ ያለሁት ጎንደር ከተማ ውስጥ እንደሆን በሜሴጅ አኩላት እና ኢናይታ ሁሉ ነገር አውቃ ደወለችልኝ። በዚህ ስልክ ፈልጋም ፈልጋም እኔም አገኘችኝ። እና እግዚአብሔር ይስጥልኝ ቤንጃቲዮ ቤን ቪዲዮ ሁሉ ስለሰራልኝ እግዚአብሔር ይስጥልኝ። እኔ ለመርዳት የሚፈልጉ ሰዎች ካሉ የባንክ ቁጥር አካውንቴ 1499 197 307 እደግማለሁ 1499 197 307 እግዚአብሔር ይስጥልኝ ቤንጃቲዮ አመሰግናለሁ። ከእኔ ቤተሰቦች ከሁሉ ነገር ከክፉ ነገር ይጠብቅህ እግዚአብሔር ይስጥልኝ። ሩትንም እንዲሁ በጣም እንደማመሰግናታለሁ እንደማመሰግናት ንገርልኝ። እንግዲህ ክብራትና ክብራን እንደው ለከንቱ ውዳሴ እንደዚህ ለማለት ሳይሆን ግን ሰው እንዴት ድልድይ ተኩኖ እንዴት አጋጣሚ በማግኘቱ ህይወቱ ተስተካክሏል ማለት ነው። የሚገርማችሁ ነገር ሲማሩ በቂ ንባብ የማግኘት እድል ስለማይኖራቸው ለሰው ተከፍሎ ሰው ቁጭ ብሎ ነው የሚያነብላቸው ትምህርቱ በማዳመጥ ስለሆነ የሚማሩት። ከዛ ሲነበብላቸው ደግሞ በራሳቸው ብሬል ኖት ይዛሉ እንትን ያረጉ ማለት ነው በሚጽፉበት መንገድና ለሚያነብላቸው ተከፍሎ ነው ቤት ክራይ ከፍሎ ነው ቀለቡን ከፍሎ ምናምን ነውና በዚህ ምክንያት ነው። ባካቹ እናንተን በተጨማሪ እናግዘዋለን የሚያነብለት ወይ ምናምን ካላችሁ ደግሞ የባንክ አካውንቱን ተናግሯል በተጨማሪ ልታግዙት ትችላላችሁ ማለት ነው። እንዲሁ እንግዲህ ሌላም ጊዜ በጣም እንደዚህ ችግር ላይ ያሉ ሰዎች በሚቀጥለው ቪዲዮም አንድ ቪዲዮ ይዤላችሁ መጣለሁ። ማገዘም ትችሉ ሰዎች ታግዛላችሁ ተባብረን ማለት ነው። እኔም ድርሻዬን እወጣለሁ እናንተም ትወጣላችሁ ማለት ነው። ሳምባን ይበጥሳል ጨጓራን አቃጥሎ ሲጋራ ክፉ ነው ከወንድ ቀጥሎ መጠጥም ክፉ ነው ካልጋ ላይ ያውላል ጉበትም በጣጥሶ ምንም ቶሎ ባይገል ከሴት ክፋብሶ ምትይዋለሽ ለዚህ መልስ ፈርስት ዴትሽ በስንት አመትሽ ነበር? ከሽ ልንገራችሁ ይሄን ቪዲዮ ግን ካዩ ጉዲ ነው ማነው እልልሽ ግን አይ ዋዝ 14 አመት ነበር። እሺ ዴት አይባልም በቃ ላይክ ዝም ብሎ እኔ ፍቅር ምን እንደሆነ ብላላ ላይክ አይገባኝም ነበር ግን እድሜን ዋሽቶኝ ነበር። አይ ዋዝ ላይክ 14 ወር 15 ነበርኩኝ 15 መሰለኝ ስንት ነው ልኝ በአንድ አመት እንደሚበልጠኝ ነው እኔ ማቀው ማለት ነው። ከዛ ጀስ ለካ በአራት በአምስት አመት ይበልጠኛል ግን ቤቢ ፊስ ነው ያለው። ከዛ የሆነ ቀን መታወቂያውን አገኘሁት። ከዛ ግንሹ አስቀምጡ ኪስ ውስጥ ነው እሱ አሳይቶኝ ብቻ ላይክ ትሰሪ። ከዛ እቤት ደግሞ ላይክ ሲሰሪ ነው ምናምን ነገርኳት። ትበረስ ላይክ ምንም ወድጄ ምንም አይደለም በቃ ላይክ የሆነ ኢንፍሉዌንስ ነክ የሆነ በቃ ልጅነትም አለ ምናምን አለ እኔ ከዛ በቃ ተጣለ። በስንተኛው ሳምንት ነው ተጣለ እንዴ? ያንቺ እድሜ ማነስ እኮ ነው የሚያስገርመው እንጂ እኮ እሱ እድሜ መተለቅ እኮ ያንቺን ትክክል አያደርገውም። እና 14 ስለነበር እሱ 14 ከሆነ ኖርማል ነው። ኧረ ያውኖቹ ግን እንዴት ነው በ14 ዓመቴ ነው የት እንደነበርኩ ታገለችሁ? በይ እየተጫወትኩ ፎቅ ለስ ብሰራ ምናምን ሴባን ክረባብት እያልኩ ነበር። ወይ ታሪክ ለጀሞ ልጅ መኪና ስትሰጠው አረ እንደ ጋሪ ክሬቲቪቲ ገርማል። ወይ ሉሌ ይለዋል። ቪዲዮ ላይ ተጻፈው ነው እኔ ግን ያነበብኩት ወረኛ ሚስት ሲኖር። እሺ ሄሎ ወይ አቤት ነኝ። አትቀልድ እንዴ? መቼ የምርን ነው? በስመ አብ ወወልድ ወመንፈስ ቅዱስ። ደግሞ ባለፉ እያወራን እኮ እንደዛ። አረ በስመ አብ ትወሱሳለች። እሺ እኮ እሺ አሁን ምንድን ነው ታዲያ? እሺ ልምጣውን
ምንድን ነው? አረ ወይኔ በእናትህ በጣም ታሳዝነው። ሰሙ እሺ ወንድማም ሰማ? ወይኔ በእናትህ አሁን የት ነሽ አንተ? ልጅሽን ቀይሪ ዝም ብለሽ። ወይኔ አረ በስመ አብ ቡል ምን አይነት ቀን ነው እግዚአብሔር እ በቃ ሽኮሽ መጣው በቃ እዛው እንገናኛው አብቻ ይመጣሉ ችግር የለም እሺ አያልነግርም ምን ብዬ እናገራለሁ ይሄ ብዙ ሰው የወንዱ ሚስቱን ባህሪ ነው በተለይ ባልና ሚስት ከተኮነ ሁሉ ነገር ይመለከተን ይለ ወንዱም ከሆነ ሴቷም የሆነ ነገር ሲባል በተለይ እንዲህ አይነት መቼ ምናምን ከተባለ ምን ተፈጥሮ ነው ብለን በለው ጨራሽ ፋውንዴሽን ተጎሪያ የሁሉ ጥረት ጦርነቱ ላይ ላለመዝመት ነው አይደል አይቀርልሽም ወጥም ቢሆን ጋሽ በቃ ወጥሽንም ቢሆን ትሰሪያለሽ አሉት በቃ በዜትነት ሴትን ብትመስል መዝመት አይቀርም ታማስላት አለ ባርኔጣ ይወለ አንያ ዳራንዶ አስተካክልልኝ እንደ ደሙም ነው አስተካክልልኝ እንዶ አርብለው መጣብኝ አርብለው አርብለው ሲደወል ሰማ አማ አይደል አይሰማ አርብለው ነው ወዲያን ታይደርስ አዋ ጭር ትላለይ ጭር ትላለይ ጭር ይው ትላለይ ይው ይው ብቻ ነው እንዴ ጭራትል ጭራትል ሱማን እንደምሰለ ለምን ማታቆን ተነካከለ ቦጋ ገና ከተማ ከገባ ሳምንት መከራ እየመጣ አሳየኝ አትለኝ ምን እየመጣ ነው ማጠይቀኝ አጠይቃለሁ እናቴ ትሙት ዘርመጭትም ከደወለች እየመጣ አገናኘኛ ዘርመጭት አው ስማ አው ይሄ እኮ ይወለ ኤሬብሊና ሙዳ ሚለው ማለት ነው አሁን ኤሬብሊና ሙዳ ላይ ተሆነ በረራ አለብህ ብሎ እኮ ነው የሚነግረው ያለ ያርብለው አው አለ አሁን ያለ ያለ በረራ አለብህ እዚሁ ላይ ተሰቅለህ ልትሄድ ነው ነው ይያለ ያለ እንደምታለ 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 አርብለው ለዚህ እናቴ ትሙት አሁን ለሃዚያ ላይ ምልትሰቀለው ሰዓቱ እንደው 30 ደቂቃ በኋላ ነው የሚል አሁን 30 መብረር ነው ባህሪያ ነው ይወልን እንዴ እንዴት ይሄዳል ወደ ግሪያ ተጣጣ እንዴ ወደ ግድብ አው ትኮላመም አለ ላዛ መሄድ ነው በቃ መሄድ ነው አርብለው ላይ መሰቀለው ቻው ሄድ አሁን እንደምትሄድ አው ሄድ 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 አርብለው ሄዳው ጀዝባ ሸጥላሉ ይሄን ስልክ የታጣ በርግጠኝነት የፊልም ፕሮዲዩሰሮች ዳይሬክተሮች ምናምን ይሄን ልጅ እንደሚያዩት እርግጠኛንም በቀርቡ ፊልሞች ላይ እናያለን በጣም ጀግና ጎበዝ ልጅ ከዛ ቀዩን ካርታ እዚህ ጋር እናስቀምጣለን ልብ ብላችሁ እንዴ ቀያ እንዴ አሬ ምን ቀይ ነው ሰው ካለር መለየት የማይችል መስሎ አሬ ሶላታ አንዴ አንዴ ቪዲዮ ነው ይስራ ነው ምን ቀይ ካርታ ነው አሬ ቪዲዮ ስለ ቀይ ያዩ አንዴ እንደምታዩት ሁለት ጥቁር ካርታና አንድ ቀይ ካርታ አለ እሺ ሁለት ጥቁር ካርታና አንድ ቀይ ካርታ አለ 233 ጦርና አንድ ኪውልብ አለ እና 3 ጦር እንደዚህ እንገለብጣትና እንደዚህ እናረግና 3 ጦር እንደዚህ እንገለብጣትና ቆይ 3 ጦር ትገልበጥና ሁለት ጥቁር ካርታና አንድ ቀይ ካርታ አለ ከዛ ቀዩን ካርታ እዚህ ጋር እናስቀምጣለን እንዴ ቀያ እንዴ አሬ ምን ቀይ ነው ሰው ካለር መለየት የማይችል መስሎ አንዴ አንዴ ቪዲዮ ነው ይስራ ነው ምን ቀይ ካርታ ነው አሬ ቪዲዮ ስለ ቀይ ያዩ አንዴ ያማል ቀዩን አስቀምጣለሁ አሬ ሰውን ጅላት ታርግ ይሄው ይሄው ቀዩ ይሄው ይሄው ጥቁሮቹ ደን ቀደም ቀያ እንዳዩት ምን ሆነ ነው ሰው ለምን ስራ አንዴ አረ ደገም ስራ ስራበት እንጂ አንዴ ደገም አረ ደገም እንጂ ያላምንም አላምንም እኔ ላንተ አይደለም እኮ ለተመልካቾች ነው የምሰራው ሰው ለታስ አረፍ አረ አንዴ አንዴ ይጨርስ በቃ ካልገባህ አንተ በቃ ሁለት ጥቁር ካርታና አንድ ቀይ ካርታ አለኝ እሱን ተውት ሁለት ጥቁር ካርታና አንድ ቀይ ካርታ አለኝ እሱ ስለተሆነ አብደለ ነው እሺ ሁለት ጥቁርና አንድ ቀይ አለኝ ከዛ እንደዚህ እናረጋግና ዝም ብለን እቺ ሶስቱን እንትን እንላትና ወይ ቦታው ተመለስ ሁለት ጥቁር ካርታና አንድ ቀይ ካርታ አለኝ ከዛ ቀዩን ካርታ እዚህ ጋር እናስቀምጣለን አንዴ ቀይ አንዴ ቀይ ምንሽ ነው አረ ሶላታሽ አንዴ አረ ንገሩ አንዴ ሰውን ማተትናት በላ አረ እንዳይለመድ በቃ ቀዩን አስቀምጣለሁ ጥቁሮቹ እዚህ ጋር ናቸው ቀዩዋን ያየሚባል ነበር ድሮ ገበያ መሃል ምናምንና ስንቱ ስንቱ አቀሳሳሪዎች አሉ ስንቱ ተበልቷል ይሄን ግን አስሬ ባየው ባየው ትሪኩ ሊይዘው አልቻልኩም ትሪክ እንደሆነ ይገባኛል ግን እጥቅ እናንተ እንዴት ነው አስረዱን እስቲ አንዳንድ ሰዎች ግን ሰው ሲሞት ለምን ያለቅሳሉ እንዴ አዝ ነው ለምን ያለቅሱ ምንቱባቸዋል እንዴ አንተ ነው ምንቱባት ታለቅስ አላለቅስም ይሄን ያህል እንቤ አስማተኛ ነው እንዴ እንቤ ጠብ ሲል አንቺን ያስነሳሻል ከሞት
እኔ አላስማተኛም ባይልኝ እና ታዝነ ምን ማታዝነ ማዘን ብቻ ነው ለምን አለቅሳለሁ እንዴ እናቱ ሳትናት ቀርም ወዲያው ሪከርድ ማረጋ ቆምጭኩ እ ለምን አዝናለሁ ትክክለኛውን ስታስቡት እንባ ሰውን አይመልስም በርግጥ ግን ያዝኑ መገለጫ ነው እንባውና የልጆች ተሳሰብ ግን ይገርማል በዚህ ድሜ ይሄን አስማሰላሰሉ አንድ ስኬታማ ወንድ ጀርባ አንድ ጀግና ሴት አለች ብዙ ስኬትን ከፈለጉ ባባይ የሴት ቁጥሩን ይጨምሩ አንተ ባለጅ አንድ የሚያስጠላኝ ነገር ቢኖር ማለት ነው አንድ የሚያስጠላኝ ነገር ቢኖር እንደዚህ አይነት ኮሜንት ነው ሴት ልጅ እንደ አይጥ መንጫጫት አለባት ማን ያለው እግዚአብሔር እኮ አፈጣጠርን ሲፈጥር ብዙ አይነት አፈጣጠር አለ ግድ ድምጼ ስላላለ ወንድ መሆን አለብኝ ማለት አይደለም አዎ ሰው እኮ ግራ የገባው ዘመኑ አንዳንዱ ሴታ ሴት መልክ ኖሮት ድምጽ ጎርነን ሲል ያው ትራንስጀንደር ምናምን ይባሉ ታቆ ይለ በተለይ በውጭው ዓለም በቃ ተደነግጣላችሁ ሆነ ወይ እቺን ፓርት ካላያችሁት በስተቀርና ከዛ አቆያ እንጂ ያው እቺ እንኳን ሴት ናት ድምጿ ግን በቃ የወንድ ስለሚመስል ነው የሷን ድምጽ ለእንትና ቢሰጠው አሪፍ ነበር ምን ማድረግ ይሻላል ለሚለው የሱን ደሞ ለሷ እናት እታ ምን ይያለች እንብላ አንድ ካችቺን አንድ ወንዳችቺን አንድ ጎንበርሽቺን ወሎ ወሎ እና ለብርዘና እንዴ ምን እሺ እንዴና ጎንበርሽቺን እኮ ማርያም ምን እንደድረምና ምን አረከችሽ ማናት ማናት እንቅልበልሽ እንቅልበልሽ እናትዬ ማናት እሷ እንደዚህ የምትልሽ ናምልሽ እየላከች አዝጋት ነው አንዴ ቢላ ስጪኝ አንዴ ሽንኩርት ስጪኝ አረ ልጆች ወዴት እየሄዱ ነው ሰው እዚህ ሆኖ 12 ማለፍ ከብዶታል እነኚህ ስድስቱ ግን በቃሊቲ ማረሚያ ቤት ሆኖ የ12ኛ ክፍልን ፈተና ተፈትነው በሚገርም ውጤት አልፈዋል ከምር እነኚህን አለማድነቅ ንፉግነት ነው በእውነት ጀግና ናቸው በእውነት እኔ በጣም ነው ያደነኳቸው ይሄ ለመታረማቸው ማሳያ ነው ፍትህ ሚኒስተርም በመረት እንዲለቃቸው ካልሆነም ደግሞ በርቀት የሚማሩበትን እድል እንዲያመቻችላቸው ጠይቀዋል ከምር ጀግና ናቸው እስቲ ሁላችሁም ኮሜንት ላይ ጀግና ጀግና ብላችሁ ጻፉላቸው እኔ ከምር አደነኳቸው በጣም ጎበዞች ናቸው እነተም ጀግኖች ናቸው ለዛውም እንደልብ ለማጥናት ብዙ ነገር በማይገኝበት ሁኔታ ውስጥ ነው እንደዚህ አምጥተዋል ውጪ ላሉት በሹፈት ለሚወድቁት ለነሱ ደግሞ ማሳያ ነው መጀመሪያ ከልጅነቴ ጀምሮ ሽቶ በጣም ተቀባለችና ሽቶ እንደወድ አርጋኛለች ከዛ ግን ንግዱ ላይ 7 አመት ሆኖኛል ተምታቃለሽ ቶ ሰሸጥ እሱ ነው ወደዚህ አመጣይ ሽቶ ተወጃለሽ በባህሪሽ በጣም እንዴት ተዋወቃችሁ እና ደግሞ ሳያችሁ ሆነ ይመጣሰል ነገር አለ ሆነ ለሆኑ ሙሽሮች ነው የጋበዝኩ ሰይፉኩ ወይ እንዴት ተገናኛችሁ መጀመሪያ ያው ማናጀሬ ነው ካስት ያደረገውና አሌክሶ እሱ ነው ይተዋወቃሉ ከዛሬ 12 አመት በፊት አይደል አዎ አሌክስ ሬስቶራንት ውስጥ ነበር አግኝቶኝ አንድ ቀን ማስተዋቂያን ሰራለናልኝ እንዳለውም ከ10 አመት በኋላ ደወለ እዛ ነበር ከሰው ያስተዋወቀው ዋው ስለ ካስት ያደረገው ስለዚህ አሁን የሜላት ሽቶ ለማስተዋወቅ ብራንድ አምባሳደር ነህ ማለት ነው እነት ነው ምንድነው አሁን ያንተ ምንና ሽቶን በማስተዋወቅ ዘርፍ እርግጥ ኒውዮርክ ላይ ምናምን ከሽቶዎች ጀርባ አክተሮች ምናምን አለ ፎቶአቸው ከዚህ የዘለለ ነገር አለ አንተ ላይ እንዲያውም በዚህ ዘርፍ ሜላ ፐርፊውም ስራውን ቀለል አርጋ ላይ መጣቸው ሽቶ ማዛ መናገር የለብህም ማሽተት ብቻ ነው የሚጠበቅብህ መፋትና ጥሩ ለብሶ መገኘት ብቻ ነው የሚጠበቅብህ ከዛ በተረፈ ስለ ንጉሳዊ ነበር ለየት ያለ እንትን ያለውና
ከሽታም ከፓኬጂንግም ለእኔ ቀለል አድርገዋለች ብዬ ገምታለሁ። ንጉሳዊ ሰይፉ ግን ሰሞኑን የማቀሳሰር መንፈስ በጣም ኃይለኛ ሆኗል። ምንድን ነው ምን አድርጉ ነው የምትለው? ያው ጥሪና ክብሬ ስለ ሁለታችን እንድንወያይ እዚህ ፖለቲከኞች ዴት ሲወጡ እሺ መድረክ ላይ ስለተገኘሽ በእኔና በወከልኩት ማህበረሰብ ስም ያው ላመሰግንሽ እወዳለሁ። እንዴ ሰውዬ ከቢሮ ወጣ እንጂ ምን ሆነ ነው? ዴት ብለህ እኮ ነው የጠራኝ። እንዴ ኢቲቪ ላይ ያለን አስመሰልኩ? ኦ ማይ ጋድ በጣም ይቅርታ። ያው ህዝቤን ነጻ ሳለውጣ እንቅልፍ አልተኛም ብዬ ንግግሬ ራሱ ከተግሉ ጋር የተያዘ ሆነብኝ። በጣም ይቅርታ። ችግር የለውም። እኔ የምለው ግን አንተ ነጻ የምታወጣቸው ማህበረሰብ ማን ናቸው? እኔ ነጻ የማወጣቸው ማህበረሰብ ቁምጠጫቂ ማህበረሰብ ይባላሉ። ያው ገና አልተፈጠሩም ግን ያው በፊት ያው እኔ ሊያዛቸው እኔ ልወክላቸው ብዬ። ዋው ደስ ይላል። ከዚህ የተረዳው ትንሽ አረቁ ሀሳቢ ነህ ማለት ነው አይደል? ምን ጥርጥር አለው በሚገባ። ኦ ኤም ደብሊው ቃንቄ በደዌ። አቤት አቤት። የቁም ጨጫቂ ማህበረሰብ ወረዳ 1 ቀበሌ 05 የበቆልት ግሩሰሪ መታጠፊያ ነጻ አውጪ ንቅናቄ ሊቀመንበር አይደል? በሚገባ በሚገባ። ነገር ግን ያው ንቅናቄ የምትለውን ወደ ግንባር ብትቀይርልኝ ደስ ይለኛል። እሺ እናስተካክላለን። እርሱን በማስተናገድ የተሰማኝን ጥልቅ ደስታ ለመግለጽ እወዳለሁ። ምን ልታዘዙ? ያው ከታላቅ አክብሮት ጋር ትእዛዙን ለሷ ባስተላለፍ ከፊት ሆና ትእዛዙን ብትመራው የተሳለጠ አካሄድ ይመስል። ዋው ከእርሶ የሚጠበቅና ይሁን የሚያሰኝ አነጋገር ነው። ምን ልታዘዝ ነው? እሺ ለእኔ ሸክላ ጥብስ አድርግልኝ። ዋው በጣም አሪፍ ትእዛዝ ነው አይደለም? ያለ ጥርጥር እንጂ ምን ጥያቄ አለው? ይገርማል። ሸክላ ጥብስ ውስጥ ያሉት እሳቶች የተፋፋመውን የህዝቤን ድምፅ ያሰሙኛል። እጭ እንግዲህ አሁን ሰለቸኝ። ምንድን ነው ተዋልኩ አይደል እንዲ አሰማም እንዲያማ አድብ እንጂ ምን አጠ ልትሰማ አንተ ስም ካልኩ ማለት ነው ቀጣይ ዴታችንን ፓርላማ ላይ ነው የምታደርገው። በል በል አንተ ስነስርዓት ነው። ተረጋግ እንጂ እንዲ ሶስተኛና ገለልተኛ ካልኩ በማከላችን አለ ገመናችንን አታውጭ። አንተን ሰው ለሰዋችንን በልበል ይቅና ህዝቦች እንደሚፈጠሩልህ ተስፋ አደርጋለሁ። አሬት ነው ተጁ ነኝ እንዴ ሴትዮ እንዴ ጓድ ሂድና የሆነ ነገር በላት እንጂ ጓድ እንደሱ ይሻላል። እስኪ የበኩሌን አስተዋጽኦ ለማበረከት ሞክራለሁ። የኔ ፍቅር ወይን ዛሬው እንደተፈጠረ አታውቅም። የሆነ ልጅ እኮ ቆንጆ ነሽ አለኝ። አረ ቆንጆ ነሽ አለሽ? አረ ቆንጆ እኮ ነሽ ታዲያ እውነቱን እኮ ነው። የኔ ፍቅር ስላልቀና በጣም አመሰግናለሁ። ችግር የለውም። እሺ እሺ ማውንድበት እሱ እዚህ በቁጥጥር ስር ውሎ ቅድ እየተቀጠቀጠ ነው። በጃፓን ለሚስቱ በቀን ከመቶ ጊዜ በላይ የሚደውለው ጃፓናዊ በቁጥጥር ስር ዋለ። ወጣቱም ስልክ ደውሎ ባለቤቱ ካነሳችሁ በኋላ ምንም ነገር ሳይናገር ስልኩን ይዘጋ ነበር ተብሏል። እንግዲህ በመጨረሻ ግለሰቡ በፖሊስ ሲጠየቅ ንግግር አድርጓል። ያው በጃፓንኛ ነው ያለው። ናዊቺ ምናምን ያለው ግን ተተርጉሟል። ናዊቺ ናኩቱ ናማኪና ናና ነገር ነው። በዓሉን ምክንያት በማድረግ በሚከናወነው እርድ ላይ በሬዎች ቅራኔ ያሰሙ። እንዴት በመቶ ሺዎች ተገዝተን በንጉሱ ዘመን በስሙኒ በተገዛ ቢላ እንታረዳለን? ክብራችንን አይመጥንም። በድሮ በሬ ያረሰ የለም ብሎ ለሚተርት ማህበረሰብ በድሮ ቢላ ማረድም እንደሌለ እንዲታወቅልን እንፈልጋለን ሲሉ ተደምጠዋል። በቃ በበሬው ኮቴ ውስጥ ሆኜ ቆሜ እያሰብኩት ነበርና ትንሽ እውነታቸው ቢላ አለ የሚሸጥ። በነገራችን ላይ መካሻ ቢላ አለ። ያው በዚህ ማስተዋወቅ ከተቻለ መካሻ ቢላ አለላችሁ። አዳዲስ ቢላዎችን ገዝታችሁ መጠቀም ትችላላችሁ። መካሻ በጨረርም ማረድ ጀምሯል የሚባለው እውነት ነው? ሌዘርም ይሸጣል የተባለ ትክክል። በእርሶ መጀድ ጋሽ ጌጡ ላብሊ አራ ደምጠኝ ነኝ። በእናትህ አንተ ተመልከቱ ትውልድ። እኔ ልቾሬ ነበር ቾር ልትለኝ ጌጡ ራስ ብረው እኔ ልቾሬ አረ ማስደንገጥ አስደነገጥከኝ። እስቲ ወንድ ኖር ብሮ ጌጡ ወንድ ነው። እስቲ አንተ በቃ ትለያለሁ። ኮረወርከው ትለያለህ። በቃ ልጅ መጣ ሰው እየፈነከትክ ደግሞ አስቸግራለሁ። በዳስታር ተነግሮኛል። እሺ ጉድነ ማፈለው አስተማሪ ልጠራ ነው። በጣም ያሳዝናል። ምን አይነት ትውልድ ነው እየተፈጠረ ያለው? መምህር አስተማሪን በዚህ ልክ መናገር እኛ ያደግንበትን ዘመንና ይሄ ትውልድ ታዲያ እንዴት ነው የሚሆነው? ማለት ይሄ ትውልድ አይባልም። አንዳንድ ጋጠወጥ ልጆች ያሉበት ሁኔታ እንደዚህ እየተኮነ እንዴት ነው? እኔ እንጃ። እኔ ምንም ግራ እኮ ገባን። አንተ በል ሁለተኛ እንዳነክሰኝ። ከነቀስከኝ እነዚህ ሰውዬ ነው ሽቱደኛ ልሰዛው። ሁለተኛ እንዳነክሰኝ። ከነቀስከኝ እነዚህ ሰውዬ ነው ምሰጥ። እንዴ አንተ አታ በልክ እንግዲህ እንዳትነክሰኝ። ከነቀስከኝ እሰጠዋለሁ ብያለሁ። እጭ እንግዲህ ኮሰሽ ወስኛ ሁለት ፌርማ ታሳለፍሽኝ እኮ ሴትዮ።
ጉጉቱ ገደለው በለው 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 በሸርተቴ እኮ ነው ሄደው ውበት እያየ ነው ውበት ሰውዬ አይነ አያስተውልም እንዴ? ምን ሆነ ነው የሚያምረው? ይች አንተ ማን ሊምን ነው? አታይም እንዴ? ምን ያምራል? ቀይ ሰው እንትን አይፈቅም ስለሚባል ነው ወይ እንትን የላት ወይ እንትን የላት። ምን ያምራል? እቺ አረ አንተ ምንድን ነው? ተመርመር በደንብ አይነን በእናት አታያት እንዴ? አንተ ምን አቺ ምን ያምራል? እቺ አንተ ማን ማንጠቅላል? ወይኔ ፈጣሪ ይችን ነበር አገጠጥ። በቃ ካርድ ገዝቼ ልምጣ። አይ ደርሰሽ ነው? አይ ማ ምንድን ነው ይሰውዬ? አይመጣም እንዴ በእናትህ? ቤት አባቱ ሄዶ ነው እስካሁን? በእናትህ ይሰውዬ ምን አባ እየሰራ ነው እንዴ? እንደዛ ሰክሰ መጥተህ ትሰክሳለህ? በቃ አንዳንድ ሰዎች እኮ አሉ፣ በቃ እኔ ምናምን ብሎ ምናምን እጥፍ ብሎ ግን ሌላ ሰው ነው። እናንተ ጋር ሲሆን ሌላ ሰው። ጠጣ ውሃ ቀቢኝ ብላት ድፍት ያርግሽ የምትለኝ የቴ እኮ የኔ ነፍጧን እያርመጨመጨች እያለቀሰች ስቁንቁናት ይላልና ጥቁር ወዴን ሳልቀበላት ወይ ደግሞ ምንድነው እዚህ ገምሸት ካድ የአንቺ ሽቱ አይደለም በለኝ። ሽቱ ይህን የሚሸተኝ ምንድን ነው? በቃ በሰላም እንኳን መሞት አልችልም ማለት ነው። ምን ይሻለኛል? ወይኔ እዚህ ቤት አንቺ ገና ከመሞት አንቺ ገና ሬሳ ሳይወጣ አንቺ ልብሴ እንዳለ ምትሽ ልክ ከዚህ በኋላ ሞታለች ልጅ ማለት ነው። ልብሴ ነካሉ ብት ማለት ነው። ያንቺንም ሬሳ ከዚህ ቤት ነው ማውጣው። ያለኝ ሰዎች አሉ። በራሴ ሸርባ ታለቅሽም እንዴ? አረ እግዚአብሔር ሆይ እች ልጅ ሞተች አልተባለም እንዴ? ምንድን ነው ማየው? ልብሴ ላጫ ሻይ አውቀሽ ስለሆነ ችግር የለውም። እሺ ችግር የለውም። እሺ ፍቅር እኔ ወይ አትቆጣኝማ። ምን ሌላ ጥፋት ደግሞ? አዎ ግን አስቤ አይደለም ያደረኩት እኮ። አትቆጣኝ ልንገርህ። እሺ ምንድን ነው? ይኸውልህ ምን መሰለህ፣ የሆነ ልጅ በቴሌግራም ላይ ቴክስት አደረገልኝ። እሺ እና መለስኩለት። እሺ እና ቀጠረኝ ማለት ነው። እሺ እና ላገኘው ነው ሌላ ወንድ ማለት ነው። እሺ ችግር የለም። በነገራችን ላይ ሳልነግርሽ ማታ የላክሽውን ቴክስት እኮ ጠዋት እኮ ነው ያየሁት። በጣም በሚገርም ሁኔታ ጠዋት ያችሁ ነው። አዎ እንዴት ነው ሴት ልጅ ማታ ሜሴጅ ልካል አንተ ጠዋት አየሁት የምትለው? ሊሆን አይችልም። እሷ ግን ወንድ ቀጥራ ስትሄድ ይሆናል። እንግዲህ ቬሮኒካና እቺ ቬሮኒካ እናት ነች ተብሎ ከአባቷ ጋር የተነሳችው ፎቶ ወጥቶ ነበር ሰሞኑን። እንግዲህ እስቲ እንየው። እሷም እንግዲህ ይሄ ፎቶዋ በእርግጥ እሷ ነች፣ ከአርቲስት አዳነ ተካ ጋር የተነሳችው እሷ ነች። እንዴት በምን ሁኔታ እናቷ ነች አይደለች የሚለውን እራሷ መታ ምስክርነት ሰጥታለች። ሰላም ሰላም ጓደኞቼ፣ እንዴት ናችሁ? እናንተ ምን ሆናችሁ ነው ግን አንዳንድ ሰዎች እንደዚህ ወረዳችሁብኝ? በሰላም ነው? እስኪ መጀመሪያ ምን እንደሆነ ይግባችሁ። የማን ፎቶ ነው በሉ። ከአዳነ ተካ ጋር የተነሳሁት እኔ ነኝ ራሴ ሰው ስለፖሰተብኝ እዚህ ጋር እዛ ጋር ብዬ ያወጣሁት። ምን ሆናችሁ ነው ምቀኝነት? እናቷ እንጀራ እናቷ እህቷ ምናምን ምናምን የምትሉት በሰላም ነው? ከአርቲስት ጋር ፎቶ ተነስታችሁ አታውቁም? እኔ ከሱ ጋር የዛሬ 8 ዓመት አካባቢ መሰለኝ ባለሳሳት አዝማሪ ቤት ይወዳል መሰለኝ ስሙ የተነሳሁት ፎቶ ነው።
ብዙ ሰዎች ፖስተው ታገኙ እናት ይው ተገኘች ምን ማለት ነው እና እንደው ባደርስ ባደርስ ቬሮኒካ ላደርሳለሁ ደስ ያለኝ ስጥይ በቃ እንኳን አጣራለሁ ከኔ በላይ የሚወዳት የለም ቬሮኒካ እኔ እሷን ለመንካት ወይም ቤተሰቦቿን አይደለም እኔ አላቃቸውም እሷን ራስ በጣም ስለምወዳት የዛሬ አመት አካባቢ ያለችበትን አስሼ ነው ራስ ሄጄ ነበረው ማለት ነው ኮንሰርት ምታረግበት ፕሮግራም ምታረግበት ቦታ ማለት ነው ና እናንተ ግን በስማም ይወሬ ጥማት ያንዳንዶቻችሁ ማለት ነው ተረጋጉ ልቡና ይስጣችሁ እኔ ምንም አልመሰለኝም ግን በቃ የሆነ ምን ጉድ ነው ያልኩ በቃ መልስ መስጠት እስከሚያቅተኝ ድረስ ማለት ነው በየታዘብኩኝ ነበረው ማንኛውም መልካም ቀን ይሁንላችሁ እንግዲህ ብዙ ሰዎች ምን ይያሉ የጻፉ ያወጡት ነበር ፎቶውን ቀጭናትናቷ ያው ቬሮኒካ ከዚህ በፊት ተናግራ ስለነበረ ስለናቷ ጉዳይ ሰዎች በእናቷ ያው ቅር ስለሚተሳኙ እቺ መስላቸው እንግዲህ አውጥተዋል ባደርስ ባደርስ ግን ቬሮኒካን አደርሳለሁ ያልቻትን ግን እናጣራለን ቀስብልን ባምስብር አለ እንትን ገንዘብ ያንደ የናንተን ስራ የሚያበላሽባችሁ ነው አታጥልም እንዴ ይስራበት በሰላም አይፎን አለ ተቀበለው በሰላም ይስራበት እሱ አብሏችሁም አለ በቃ ያቀጥራል ያኛው አይበቃም ወይኔ ልጠይቅልህ አንተ ፀሐይ ስለሆነ ከሚደክ ቀበቶ ባዶ ሁሉ ላጎሽ ባዶ ሁሉ ጥሩ ጋር ነው እሺ ጥሩ አጫ ይ ክረምቱን አሶጥ በጋውን ያሶጣሽ ና ባ ባ እሺ አብረን ወይ እንትን አሽ ክብራትና ክብራን ከዚህ በኋላ ምናያቸው ቪዲዮዎች ትንሽ ከበድ ያሉ ስለሚሆኑ አጠገባችሁ ልጆች ካሉ ባያዩት ከዚህ በኋላ ያለውን ቪዲዮ ይመከራል አንተ ወይ እኛ በሾች እንደበፊት የሚኮራብን መስደው እንዴት አሁንም ይኮራሉ አይገርም ውሽ እንዴት አንተ ነው ባለፈው አሳይመን ተሰጠኝ ሀበሻ ብቻ ገና እኔ ስለ ሀበሻ ደሙ ተንቀሽቅሽ ይኮን ቲክቶክ ላይ አንተ ሀበሻ በየጽፋለው ሀበሻ እዩስቲ ቲክቶክ ሁ ያደላት ሀገር አንተ አሜሪካውን ለምሳሌ ማለት አሜሪካን ጋታለን አሜሪካን ሱፐር ፓወር ነው ሀበሻ ሀበሻ አው እንግዲህ በጣም አሳፋሪ ነገር ነው በርግጥ ቲክቶክ ላይ በቃ ሰርች ባሩ ላይ ከዚህ በፊት እኮ ሂስትሪው እናንተ አይደለም ግን ሀበሻ ብላችሁ ስጽፉ የሚወጣው ነገር ሰቅጣጭ ነገር ነው ነገር ይሄን ችግር ብቻ ይመስለኝ ነበር ነገር ግን ሌላም ሰው ሲያወራበት በደም ሰምቻለሁ ስለዚህ ቲክቶክ እባክህ ሰርች ባሩን አስተካክል እስኪ ቲክቶክ ላይ ግቡና ማለት ነው ሄዳችሁ ሰርች ባሩ ጋር ሰርች አድርጉ ኢትዮጵያ ብላችሁ ጀምሩ ሀበሻ ኢትዮጵያ ብላችሁ ጀምሯል ምን አስጀመረ ጠፋን እንዴ የሚመጣው ሰው ቲክቶክ እና ዩቲዩብ ላይ እኔ ባለፈው እንደውም ከጓደኛዬ ጋር ያወራሁበት ነበር ሰው ቲክቶክ እና ዩቲዩብ ላይ ማየት ማይፈልገው ነው በቃ ፋንታሲ ህዝብ ይከብዳል ህዝብ ይከብዳል እንዴ አይነን ነገር ላይ ቲክቶክ አልኮል ራስ እኮ ላይቭ ላይ ፉት ስትል ምናምን እኮ ብሎክ ማያረግ እንት ነው እንደውም ለምን አላሳያችሁ እንጨርሰው ኢትዮጵያ ያው ምንድነው አያቸው አያ ምንድነው አን ችግራችሁ እናንተ ምን ችግር አረ ተው የሌላ ሀገር ሲጽፍ እንደዛ አይመጣም አውሽ ሶማ አያቸው ግን ታረ ተው አላሰደቡ አረ ተው ተው ሀበሻ ብላችሁ ጀምሩ ወይየውን ነገር ብላችሁ ጀምሩ እኔ ግን እንዳሰብኩ ተቀላችሁ ይሄ ነገር የኛ ችግር ነው በቃ ሀበሻ አልሞከረም Telegram channel ግን ሰርች አረጋላችሁ ቲክቶክ ላይ እንዲያን ነገር ተስፋ ለምን አቆርጡ ይሄ ነገር የቲክቶክ ችግር እንደው ማይመስለኝ እኛው ችግር ስለሆነ አባካችሁ ሰርች ምናረጋውን ነገር እናስተካክል ከዛ ደግሞ እሱ ችግሩ እኮ ቲክቶክ በመን ያቋል ሌላ ቋንቋም እኮ አሁን ሊኖር ይችላል ግን ቲክቶክ በመን ያቋል አይታችሁ ከሆነ በአማርኛ ምናምን ነው የሚጽፉትና አልጎሪትሙ ብዙ ሼክ የሚያረጋው አይመስለኝ እንሺ ተውት ሌላውን ነገር ተውት ይሄ ሰርች ባር ላይ ገብታችሁ ሰርች ምታረጉትን ተውት ቪዲዮ ከሰራችሁ በኋላ የቪዲዮ ሰር ያለው ሰርች ባር ራሱ በጣም እየተቀየረ እኔ ኖርማል ቪዲዮ ስለ ትምህርት ሊሆን ይችላል ስለሌላ ነገር ቪዲዮ ሰርች ይወይ ደግሞ ሌላ የማይገናኝ ነገር ሰርች ላደርግ ይችላል ከዛ በኋላ ገብታችሁ ቪዲዮ ሰርች ባሩን ስታዩት የማይገናኝ ነገር ነው በጣም ያሳፍር ነው ከባድ ነው ወገኖቼ ከባድ ጊዜ ነው ያለው ምን ትላላችሁ እስቲ ምን ይባላል ነው ደን
ቀንቀና ሙላ እንዲ አሽሙር ምናምን ልጀምር እንዴ? ለማንኛውም እግዚአብሔር ተጠብቀን ያው ጻልዩ። አልጎሪዝሙ በራሱ የሚያመጣው ነገር የለም ግን በአብዛኛው ሰው ሰርች የሚያረጋው ነገር ነው የሚደረድረው። ስለዚህ ችግሩ የኛው ነው የቲክቶክ ሳይሆን። በጣም ያሳፍራል። ከዚህ በፊትም ኢትዮጵያ በእንደዚህ አይነት ነገሮች ሰርች በማድረግ ተብሎ ደረጃ ወጥቶል ነበር። ሁለተኛ ነው ሶስተኛ ነበር ነው አይደል? ያስመስልን ነው ምን ኖረው ለንበል ወይንስ ምንድነው? ባህላለን ሃይማኖት አለን ምን ባልነን ግን ደሞ ተደብቀን ተሸፍነን ደሞ ሌላ ነው ታሪካችን። ያልተገረዘች ካለች ሚስት ፈልግልኝ። በእኛ ሃይማኖት መገረዝ አይፈቀድም። እንዴ እንደዚያም አለ? ባላንቴና ነው የምትፈልገው? አዎ እኔም አልተገረዝኩም። ያልተገረዘች ካለች አንተ አልተገረዝክም? አዎ በላይ በቀለ ወይ ያስፈርድ። አንተም አልተገረዝክም? አልተገረዝኩም። በላይ በቀለ አልተገረዘም። በላይ በቀለ ወይ ያሚጠርም ስንቱ ሲሸና ተርትሮ ነው እንደበለቆለሽ የሚቀደደው እንደዚህ። አንተም እንደዚያው ነህ? አዎ እንደዚሁ ነው። በእኛ ሃይማኖት መርከስ ነው መገረዝ። በዛ ላይ ለሌሎች አዎ ይሄ ሴጋ የሚባለው ችግር የሚፈጥረው መገረዛችን ነው ማለት። አንሶላም ነካው ምንም ነካው እንዲህ የሚቆመው ስለተገረዘ ነው። አዎ ክዳኑ ግን ፍቅር ሲዝም ጣትስ እንዲሆን ነው። ምን ሆነ ነው ይሸፍነው ክዳን ነው። ለምን ይነሳል? አዎ አምላክ የሰራውን እኛ እነሱን እኮ ነው ተፈጥሮ መጋፋት ነው መገረዝ። አሁን ሴቶች ሲገረዙ ሴንስ የላቸውም ይባላል። ዝም ብሎ ዙሪያ ቅድ ነው የሚሉት ነገር አለ አባቶች ሲያወሩ ሰምቼ። ግን እንትን አንቴና ያላት ወፈመንቲት ያላት ሴት ግን ስሜቷ በሁለት ደቂቃ ነው የምትረጨው ይባላል ነው። ወንዱ ግን ችግር ያለው ተሸፍኖ ስለሚውል እንደው ዋሻ ውስጥ እንደሚውል ጅብ ሽታዋ ትንሽ እኔ ጋምቤላዎችን አይቻልም። አዎ የነ ፍቅረ ሲዝም ውስጡ ላይ ባክቴሪያ ይፈጥራል። አይ ካልታጠቡ ነው። አሁን እሱ ስለማይታጠቡ አንተ ታጥበዋለህ ሁልጊዜ እንዴ? በቀን ሶስቴ የጃልባ በቀለ ወያ ግን አይታጠብም። አንዷ ነግራ አይታጠብም አለች። እንግዲህ አደባባይ ላይ ነው ውይይቱ። ወፈመንጢጥ ይላል። አንድ ፍቅሪዝም የሚባል ሃይማኖት የመሰረተ ልጅ አለ። ልጁ ተከታይ ለማፍራት ሲሞክር ተከታታይ ጥቃት ደረሰበት። ለልጁ ማስተላለፍ የምሞክረው ነገር ቢኖር ይህን ነው። ወንድሜ እዚህ ሀገር አዲስ ሃይማኖት መመስረት ቀርቶ አዲስ ፓርቲ እንኳን መመስረት ከባድ ነው። ዝም ብለህ ተመስርቶ ባለቀ ሃይማኖት ውስጥ ገብተህ ድርሻ የምታነሳ ይሻልሃል። በአሁኑ ጊዜ ትንቢት የሚናገር በቂ ሰው ስላለ አንተ ለለውጥ ያህል ያለፈውን ዘመን ተናገር። በዘይት መጸለይ የተበላበት ስለሆነ አንተ በዋዜ በዳጣ ምናምን ሞክር። ከሁሉም በላይ የሚለው ምልክትን ቀይረው። ይህ ምልክት ከፍቅር ጋር አይሄድም። ሽጉጥ ተኩሰ አፈሙዝ የምታበርድ ነው የሚመስለኝ። እንግዲህ ክብራትና ክብራ ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ቁም ነገር ወስደናል። ስትገቡ ላይክ ያላደርጋችሁ ላይክ አድርጋችሁ ውጡ። በሚቀጥለውም አሪፍ የሆነ ቪዲዮ ይዤላችሁ እመጣለሁ። መልካም ጊዜ። ባይ ባይ።